አሻም እንደምን ሰነበታችሁ? ለረጅም አመታት በመምህርነት በአዲስ አበባ ዩኒቨርሲቲ ያገለገሉት የኢትዮጵያ ሰብአዊ መብት ጉባኤ መስራች የበርካታ መጽሐፍት ደራሲና ተመራማሪ ፕሮፌሰር መስፍን ወልደማርያም መስከረም 19 ቀን 2013 ከዚህ ዓለም በሞት ተለይተዋል። በዚህ በቀዳሜ ጨዋታ በእንግድነት በ2006 በቀረቡ ጊዜ የህይወታቸውን ጉዞ የፖለቲካ አስተሳሰባቸውን በአጠቃላይም ስለ ሀገራቸው ይበጃል ብለው የሚያምኑበትንና አልሆነም ብለው የሚያዝኑበትን በስፋት ያጫወቱንን ታሪካቸውን በተከታታይ ሳምንታት እናቀርባለን። ፕሮፌሰር መስፍን ከውጭ ለሚመለከቷቸው ቁጡና እሳት የሚተፉ ሊመስሉ ይችላሉ። ናቸውም በቅርብ ለሚያውቋቸው ሁሉን እኩል የሚመለከቱ የሚወዳጁ እንደ ኩያ የሚከራከሩ ጋሼ ፕሮፍ የሚባሉ ናቸው። እሳቸውም ባህሪያቸው እሳትና ውሃ መሆኑን ይናገራሉ። ፕሮፌሰር እንቆቅልሽም ናቸው። በርካታ የሐሳባቸው ደጋፊዎች ያሏቸውን ያህል ብዙ ነቃፊዎችም አሏቸው። ከነዚህ መካከል በመርማሪ ኮሚሽን ውስጥ በነበራቸው ተሳትፎና በ60ዎቹ የአጼ ኃይለ ሥላሴ ባለስልጣናት ግድያ ይወቀሳሉ። የተከበራቸው አድማጮቻችን ፕሮፌሰር መስፍን ወልደማርያምን ስንሰናበት ስለ ሰፊ አስተዋጽኦአቸው ስለ ተቆርቋሪነታቸው ያመሰገነን አደራ ተቀባዮችን ማነሽ ማነህ ባለሳምንት ይያልነ ነው። እሳቸውማ ትክክለኛ ነው ብለው ባመኑበት መንገድ ጸንተው ኖረው አልፈዋል። ይህ የቀዳሜ ጨዋታ የእንግዳ ዝግጅት ነው። የረፍት ጊዜያችሁን ከኛ ጋር ስለምታሳልፉ እናመሰግናለን። ሸገር 102.1 የእናንተ ሬዲዮ። ፕሮፌሰር እንደርሶ ገጠሪቱን ኢትዮጵያ ጓዳውን ሁሉ የተመለከተ የለም ይላሉ። እርሶም ደግሞ እንደገና ኢትዮጵያን ተዘዋውሬ ስመለከት ከኢትዮጵያ የገጠር ሰዎች ጋር አስተዋወቀኝ ይሄ ጉዞ ይላሉ። ከዛ በኋላ ልቤና ስሜቴ የገጠር ሆነ ይላሉ። ምንም እንኳን ተወልደው ያደጉት አዲስ አበባ እንዲህ ወደ ጉለሌ ቢሆንም ወይን ጦጦ አክቹሊ ተወለድኩት 6 ኪሎ ነው። 6 ኪሎ ልጅ ቢሆንም ልቤና ስሜቴ የገጠር ሆነ ይላሉ። ምን ማለት ነው ፕሮፌሰር? እንግዲህ ይሄ በእንግሊዝኛ የአንደርዶግ የሚሉት ተጨቆኑ፣ ለተጎዱ፣ ለተጠቁ፣ ለተቸገሩ የሚቆም ሰው ይሄ እኔ እንደሚመስለኝ ከውስጤ ድሮ አንድ ነገር ይኖር ይሆናል አላቆማል ዝንባሌ። ግን ህንድ ሀገር ደግሞ ባየሁትም ባየኋቸው ትልልቅ ሰዎች ህንድ ሀገር በዚያን ጊዜ በነበሩ ትልልቅ ሰዎች ማህትማ ጋንዲ፣ ኔህሩ እና ብዙዎች ሌሎችም ሳየው የነሱ መንፈስ በአንዳች አይነት መንፈስ መንገድ እኔም ጋር የደረሰ ይመስላል። አሁንም ቢሆን ለተቸገሩ፣ የተጠቁ፣ የተበደሉ ሰዎች ሳይ በጣም እከፋለሁኝ። የማደርገው ነገር ካለ ወዲያው ለማድረግ እሞክራለሁ። የማደርገው ነገር ከሌለ ደግሞ ያንገሸግሸኛል። ለምን አልችልም? እና አንዳንድ ነገር የኢትዮጵያን ህዝብ እኔ እንደሚያነሳሽው ጥያቄ የኢትዮጵያን ህዝብ ለማወቅ ብርቱ ፍላጎት ነበረኝ። ሪሊ ህዝቡን ምን አይነት ህዝብ ነን ብዬ ለማወቅ። አሁን ግን እና ያህል ጊዜ ዞሬ በያለበት ተነጋግሬ ከገበሬው ጋራ፣ ከነጋዴው ጋራ፣ ከሁሉም ጋራ ተነጋግሬ ስንት ጀኔሬሽን አስተምሬ ሳየው የኢትዮጵያን ህዝብ በጭራሽ አላውቀውም። የሚታወቅም ህዝብ አይደለም። ልቡ በፍጹም የማይገኝ
ኦፔክ ቀላል ህዝብ አይደለም እና የነን ህዝብ ለማስተማር ልቡን ለመክፈት እንዲያምን እውነትን እንዲያገኝ እውነትን እንዲፈልግ ለማድረግ ከላይ ከባድ የሆነ ጥረት መደረግ አለበት። ይህንን ለማድረግ የሚፈልግ ስርዓት መኖር አለበት፣ መምጣት አለበት። አለዛ የኢትዮጵያ ህዝብ በሰላማዊ መንገድ ስርዓት ለማበጀት የሚያስችል ኃይል የለው። ህዝቡ ላይ ያለው ይሄ ፍላጎት የለው። ኃይሉ አለው ፍላጎቱ ግን የለው። ስለዚህ የሚቀጥለው ሁኔታ ያደጋ የስቃይ የመከራ ይሆናል የሚል ስጋት አለኝ። ስለዚህ በግድ የተቻለኝን ሁሉ ለማድረግ ሞክራለሁ። እንግዲህም ባይሆን እንግዲህ እርሶ ኢትዮጵያን ተዘዋውሮ ባዩበት ጊዜ የመሬት ስሪቱ አስከፊ ነበር እና ይሄ መፍትሄ ማግኘት አለበት የሚል ስሜት ይኖርዎታል ብዬ ገምታለሁ። በዛ ዘመን የነበረው ትውልድ በሙሉ ይሄ አስከፊ የሆነ የመሬት ስሪት ስርዓቱ ሁሉንም ስሜቱን ያቆመጠጣው ነበር ማለት ይቻላል። ምናልባት አሁን ይሄን ሁሉ ኖሬ አሁንም አላውቆም ያገሬን ሰው ሲሉ ፕሮፌሰር ምናልባት ይሄ ህዝብ እንግዲህ በረጅም የመንግስት አስተዳደር ስርዓቱ ውስጥ ያለፈበት ይሆን ወይ? እዚህ አንደኛው መጽሐፎ ላይ መስለኛል እርሶ ወደ ደጋው አከባቢ ያለው ህብረተሰብና ሃይማኖቱንና ችግርን አንድ ላይ የመቀበልን የሚያነሱት ነገር አለ። ይሄን እሱ ያንን ከጻፉት በጣም ረጅም አመት ይሆናል። ምናልባት አሁን ሐሳቡን ቀይረው ሊሆን ይችላል። በዚህ በኩል ሳይተውት ያቃሉ ይሄስ ሊሆን አይችልም ወይ? በሃይማኖት ሃይማኖቱ ረጅም ጊዜ የመንግስት አስተዳደር የመሰረተ አገር መሆኑ ራሱ ነው እንጂ ነው እንጂ ሌላማ ምን ምክንያት አለው? ያራይት ነው ይሄው ነው ዘው ቆይቶበታል። ከላይም በአንድ በኩል በሃይማኖት በአንድ በኩል በቤተ ክርስቲያንና በቤተ መንግስት በቤተ መስጊድ እነዚህ ሶስቱም ሲጨቀጭቁበት ነበር። ይሄን ተቀበል ይሄን ነው ይሄ ነው ይሄ ነው ይያሉና በዛ ኖሯል። ያ ሰርጿል ተላልፋል። ልጆች በእንደዚህ አይነት መንገድ ያድጋሉ። ልጆች በእንደዚህ አይነት መንገድ ይሰለጥናሉ። አስተዳደጋቸው ታሽቶ እንደዚህ ነው ያደግነው። አትናገር ዝም በል እየተባለ በኩርኩም መልስ መስጠት አይቻልም። እንደ በቅሎ እየተገራን እኮ ነው ያደግነው። ቆሞ መብራት ይዞ ማብላት ትልልቆቹ ሲበሉ ይደንቃል። አንዳንድ ጊዜ የሚደረገው ነገር ትንሽ ሰብአዊነትም እንኳን የሚጎድለው ይመስላል። ልጅ ነው መጀመሪያ መብላት ያለበት ወይስ? እኔ አሁን አስተውሳለሁ አንድ ጊዜ እኔ አክፍያለሁ። ማክፈል እንግዲህ ከጸሎተ ሐሙስ በኋላ እስከ ፋሲካ ሌሊት ማለት ነው። ሌሊት ሲፈሰክ 13 አመቴ እንደዚህ ቢሆን ነው። ሌሊት ሲፈሰክ አባቴ እንደሞቱ ሰሞን ነው። እንጀራ እናቴ እህቴ ያገባች እህቴ ከባሏ ጋራ ሆነው ቀርበዋል ምግብ። እኔን አረቄ ተቀድቶ በመለኪያ ይዘ ስጥ አሉኝ። እኔ አክፍያለሁ፣ እነሱ አላከፈሉ፣ ቁጭ ብለው ይበላሉ።
ደፉት አረቀዩ ደፉት ለምንድን ነው የማይገርመኝ? እንጀራ እናቴ ጥሩ ሴት ነበሩና ወይ በሞትኩት አሉ የኛው ነው ጥፋቱ ተው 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 እንልጃልና ቁጭ በላሉኝና ትዛላቸው በዚያን ጊዜ ናለ ብቻ ምግብ ሰጡኝ። ግን እንዲህ ነው ግድ የላቸው ያ እኔ በልጆቼም አቃለኝ ልጆቼ ለምሳሌ ዶሮ ወጥ ያለ እንደሆነ እኔ ለአንድ ጉዳይ ወይ ስብሰባ ላይ አምሽቼ እንደሆነ ስመጣ ልጆቹ ራት በልተዋል ወይ ስል በልተዋል ትለኛለች ሙዚት። አንድ ደግሞ በፍጹም ምንም መታሳልፋለች እኔ ልጅ እሷ መረቅ መረቁን ትላለች። እኔ እናደዳለሁ ለምን እነሱ በልተው ከእነሱ የተረፈውን ነው ለእኔ መፈልገው ብዬ እናገራለሁ። እንደገና መጥተው ይበላሉ። እንደውም አንድ ሰራተኛ አስወጥቻለሁ በዚህ ምክንያት። እንደ እኛ የተለመደው እኛ ጋር ልጅ ትርፍራፊ ነው የሚበላው እንጂ ትልቅ ሰው አይደለም ትርፍራፊ የሚበላው። እድገቱን የጨረሰው ነበር ትርፍራፊ መብላት የነበረበት። ይህንን ሁሉ እኮ አብሮ ነው ውስጣችን እያሸን ያደግ ነው። እና እንግዲህ አሁን የሚመጡት ልጆች የተሻሉ ይሆናሉ ብለን ተስፋ አለን። ግን እነሱን ደግሞ ጫት ይዟቸዋል። ይሻላሉ። አይ ይሻላሉ፣ የማይቀሙት እንግዲህ ተስፋችን እነሱ ላይ ነው። ፕሮፌሰር፣ ዩኒቨርሲቲ ውስጥ መጀመሪያ አካባቢ ተራማጅ በወጣቶቹ ተራማጅ አስተሳሰብ አላቸው ከሚባሉት ውስጥ ነበሩ። እርሶ ሶሻሊስት ነኝ ብለው ያውቃሉ? ኮሚኒዝምን ከማንበብና ውስጡን ከመመርመር ውጪ ስሜቴ ወደዛ ሄዶ አያውቅም ይላሉ። በሌላ በኩል ደግሞ በዘመኑ የነበሩት ወጣቶች እኩልነትን የሚያመጣ ፍትህን የሚያመጣ ነጻነትን የሚያመጣው ይሄ ርዕዮተ ዓለም ነው ብሎ የማመን ነገር ነበር። አልተሳቡም እርሶ በዛም? ነው ሶሻሊስት ነኝ እኔ። ኮሚኒዝምን ነው የማይፈልጉት? ኮሚኒዝም ነው የማልፈልግ እኔ። ዴሞክራቲክ ሶሻሊስት ነኝ። ሁልጊዜም ከህንድ ሀገር ይዤ የመጣሁት ነው። ህንድ ሀገር የተማርኩት ነው። ከፍልስፍና የጋራ አብሬ የተማርኩት ነው። ዴሞክራትም ነኝ ሶሻሊስትም ነኝ። ሁለቱ አንድ ለመሄድ ይችላል። በእኩልነት በነጻነት እና በሀብት ድልድል መኖር አለበት። በእነዚህ ሰዎች መለያየት የለባቸውም። በእኩል መሆን አለባቸው ዜጎች። በዚያም ናለኝ። ይሄ ነው ሶሻሊዝም። በዚህ መንገድ እርሱ ሶሻሊስት ነው። አዎ ሶሻሊስት ነኝ። ዴሞክራቲ አሁን አውሮፓ ያሉት ሶሻሊስቶች አይነት በስዊድን በዴንማርክ ጀርመኒም ያሉት አይነት እንደነዛ አይነት ዴሞክራት ሶሻሊስት ነኝ። በዩኒቨርሲቲ ውስጥ በነበሩበት ጊዜ ይመስለኛል የመምህራን ማህበርን ለማደራጀት ሙከራ ያደረጉት ዩኒቨርሲቲ ያሉ ነው። ምናልባት ይሄ ሐሳቡ በሰራተኛ ማህበር መደራጀት በተማሪዎች መደራጀት ነው ለውጥ ሊመጣ የሚችለው የሚል ሐሳብ ያዙ ይመስለኛል። እስቲ ስለሱ ይንገሩኝ። እንግዲህ ኢትዮጵያ ሰራተኛ ማህበር የሚባለው ነው ይሄ አይደለ? ይሄ ኢትዮጵያ ሰራተኞች ማህበር የሚባለው ነው የምትይኝ? እሺ። የመምህራን ማህበርም እርሶ መሪ ነበሩ? ግን ሁለቱ ተለያዩ ናቸው። እሺ። ከዩኒቨርሲቲ መምህራን ማህበር አንስተን ወደዚህኛው ደግሞ ብንመጣስ? ዩኒቨርሲቲ መምህራን ማህበር አው ጥቂቶች ጓደኞቼ ጋር ሆነን የዩኒቨርሲቲ መምህራን ማህበር አቋቋም። ደህና ነበረ። በደንብ ይካሄድ ነበረ። ምንም እንኳን በማህበር መቼም መደራጀት ለአበሻ አስቸጋሪ ነው። በጣም አስቸጋሪ። ለምን ይመስሎታል ፕሮፌሰር? ስለማንተማመን አይደለም። ኃይል አይኖርበትም ማህበር ውስጥ። አለንጋ የያዘ ሰው የለም። ቀደም ብለን የተነጋገርነው ነገር ነው። አለንጋ ለምደናል። እና አለንጋ በሌለበት ነገር ውስጥ በእኩልነት ተከባብረን ቁጭ ለማለት ያስቸግረናል። እኔም ልሁን እኔ ማለት እንደዚህ
ይሄ ነው ከትንሽ ማህበር ጀምሮ በነዚህ ጀነራሎች ኩዴታ እናደርጋለን ብለው መከላከያ ውስጥ ተሰብስበው ቁጭ ብለው የሞቱት ነፍሳቸውን ማርና ጀነራሎች አንዱ ከመሃል ጠንከር ብሎ መውጣት ስላቃተው ነው። እለማ ወዲያው እኮ አንዱ ሲመጣ አንዱ ዲቀመን በርኔን ይሰብሳቢ ነው ወንበሩ ላይ ቁጭ ብሏል። ያኛው ደግሞ እኔ ነበርኩ መሆን ያለብኝ ይላል። የለም እኔ ነኝ ይላል። ሲከራከሩ ነገር አለቀ። you know እንደዚህ አይነት ችግር አለብን። አንድ ከላይ ግን ጠበቃ አርጎ ሚዝ ምንድነው አለንጋ ያለው አለ እንደሆነ ሁሉም ይሾራል። እንደዚህ ነው። ስለዚህ ዩኒቨርሲቲ መመራን ማህበሩም እንዲጠንካራ ሆኖ መውጣት አልቻለም። ግን እንደምንም ይያልን እንሰራ ነበር። ሰክሰስፉል ተከናውኖለታል ነገሩ ሁሉ። ይሄ ውይይትም ባለው መጽሔት እናካሄዳለን፣ ስብሰባዎች እናካሄዳለን፣ የጥናት ስብሰባዎችም አካሄደናል። ደና ነበር። በብዙ መንገድ ሌሎችንም ደግሞ ለመቆስቆስ ለማንቃት ሙከራ አድርጓል። ጥሩ ነበር ግን የተፈለገውን ያህል እንግዲህ በዚህ በረሃቡ ጊዜ ገንዘብ አዋጥቶ እህል ገዝቶ መላክ እንዲህ አይነት ነገር ሰርቷል። ሰራተኞች ማህበርስ? የሰራተኞች ማህበር ውጭ ነው። ከዩኒቨርሲቲ ውጭ እሱ በጣም ሰፊ ነው። የኢትዮጵያ ሰራተኛ ማህበር በጣም የተደራጀና ትልቅ አስተዋጽኦ ነበረው በአብዮቱም በኋላ። ዩኒቨርሲቲ መምህር በነበሩበት ጊዜ ነው እርሶ በኢትዮጵያ ሰራተኞች ማህበርን ለማቋቋም ያደረጉት አስተዋጽኦ አንዱ ነው። እና እርሶም ሴራ ሊባል የሚችል ድብቅ ስራ ይሉታል ይሄንን በማህበር መደራጀት ክልክል በመሆኑ ነው? አዎ። በዛን ጊዜ ይሄ ሰራተኞች ማህበር መቋቋም እንደምታውቁ የሰራተኞች ማህበር አዲስ አይደለም። ኢትዮጵያ ውስጥ የባቡር ሰራተኞች ማህበር የቆየ አንጋፋ ማህበር ነበረ። ከዛ በኋላ ግን ያም እየተዳከመ ሄዶ ሌሎች ሰራተኞችን ማቋቋም አስቸጋሪ ሆኖ ነበረ። ስለዚህ እኔ ይሄንን ነገር ወሰድኩና እንደው ሰው ስፈልግ ነው አብሬ በዚህ ጉዳይ የምሰራው። ያንን በረከት አብን አገኘው። በረከት አብን ነው ቀስ ብዬ ሳማክረው ጊዜ እሱም ደስ አለው። አብረን እንስራ ነው ሁለታችን ሆነን ተሯሯጥ የሰራተኞች ማህበር በያለበት ያሉትን ሹሞች እያገኘን ጫካ ውስጥ እየተገናኘን እየተነጋገርን በስልክ ሁሉ ስማችንን ለውጠን እንደ የመጀመሪያ እኔ በህይወቴ ሴራ የሚባሉ ሰራዎች ነው እንደሱ እያደረግን የሰራተኞች ማህበር ከአሜሪካኖችም ጋር እንገናኝ ነበረ። የሰራተኞች ማህበርን ተቋቋመ። አሁን ተጽፏል ብዙ ነገር፣ ግን የሚጽፈው አንድ ሰው ብቻ ነው። የመጨረሻው ፕሬዚደንት የነበረ አቶ አበራ ገሙ ናቸው። እሳቸውማ ሞቱ ድሮ። በየነ ሰሎሞን የሚባል ኤርትራዊ ነው። እሱ ብቻ ነው የሚጽፈው። አሁን በአማርኛም ጽፏል። አሁን በቅርቡ መጥቶ ሳትዋል። በእንግሊዝኛም አጽፏል። ሌሎቹ ሁሉ አሉ። የድሮ ከሱ በፊት የነበረው አብርሃም የሚባለው ሰውዬ አለ፣ ፕሬዚደንት የነበረ። እሱ ጭጭ ብሏል፣ ድምፁን አጥፍቷል። ለምን እንደሆነ ምን እንደፈራ አላውቅም። ሌሎቹም እንግዲህ ግን አሁን የጠራሻቸው ሰውዬ እና አቶ አበራ ገሙ፣ ሌሎች ብዙ ሰዎች ነበሩ። እኔ ፎቶግራፋቸውም አለኝ። እነሱን እንደዚያ አደረግንና አቋቋምን። ለማናቸው ፕሮፌሰር ግን መጀመ እንደውል አቋርጦትና እርስዎ የዩኒቨርሲቲ መምህር ነዎት በዚያን ጊዜ። በኢትዮጵያ ውስጥ ደግሞ ይህን ያክል ብዙ ፋብሪካና ኢንዱስትሪ ነበር ማለትም ብዙም ሳይሆን ነበርም ማለትም ያስቸግራል። ሰራተኛውም ቁጥሩ ብዙ አልነበረም።
ለምን ይሄን አሰቡ? በደሉና ችግሩ የበዛ መሄዱ ነው? በደሉ ነው። በደሉ ችግሩ እነዚህ ሰዎች ደግሞ የሰራተኛው ማህበር ምናልባት መንግስትን ለማስተካከል ኃይል ይሆናሉ ጉልበት ይሆናሉ እየጠየቁ ሁልጊዜ መብታቸውን እየጠየቁ ሁኔታዎችን ይሻሻሉ ለማድረግ ይችላሉ ማለት ነው። ደግሞ የሰራተኞቹ ቁጥር ያን ጊዜም ቀላል አልነበረም። ብዙ ፋብሪካዎች ነበሩ፣ የእርሻ ድርጅቶች ነበሩ። እንደ ቀስቀስ ያለቆ የመንግስትም ሰራተኞች እዛ ውስጥ ይገባሉ። ሰው ሰራተኛው ብዙ ነበር። ከውጭ የሚመጡ በኤርትራ ነበር። ኤርትራ አልገባም ነበር እዚህ ውስጥ። በኋላ እኔ ኤርትራ ሄጄ አስመራ እንደዚሁ በድብቅ ማታ ማታ አንዳንድ ሰዎች ሆቴል እየመጡ እያነጋገሩኝ አንድ ብልሃት ፈጠርኩላቸው። ዛት ኢዝ የኤርትራ ውስጥ የሻቢያ ችግር ነበረ እንግዲህ ዋላሁን ባይሆንም ነበረ። ስለዚህ የነሱ መሳሪያ ትሆናላችሁ ብሎ መንግስት ስለሚፈራ እናንተ ይሄንን መጀመሪያ ግልጥ አድርጋችሁ ወጡ። እኛ ከነሱ ጋራ ምንም ግንኙነት የለንም። ለእንጀራችን ነው። እዛ ደግሞ የባሰ ግፍ ነበር። በባራቶሎ የሚሰራው ግፍ እግዚአብሔር አይዳል ነበር። እዚህ ደግሞ መጣሁና ለአንዳንድ ሰዎች ለሉል ራሳ ስራ ተካሳ ጋር ግንኙነት ላላቸው ሰዎች እንደሚሆን አድርጌ ነገርኳቸውና ችግሩንም ወደፊትም ሊያመጣ የሚችለውን አደጋ ነገርኳቸውና ለሉል ስራ ተካሳ እንዲነግሩ አይነት ነገሩ። እነዛም ተፈቀደላቸው፣ ማህበር አቋቋሙ ኤርትራዎቹ። እዛ በኋላ አንድ ላይ ሆነ። ያ ሁሉ እንግዲህ ኤርትራም ብዙ ሰራተኞች አሉ፣ እንደውም የሚወዳደር ነበረ። በዚህም የተነሳ ነው እንግዲህ አሁን ቀስ እያለ ሲሄድ የሰራተኛ ማህበሩ እየጠነከረ ጥያቄውም እየበረታ ሲሄድ አንዳንዶቹን የሰራተኞች ፕሬዚደንቶች ታስታውሽ እንደሆነ ይሄ አዲሱ መንጻ ከዛ በኋላ ነው የተሰራው። ይሄ ወደ ከምድር ባቡር ሜክሲኮ አደባባይ መንገድ ላይ ቡናና ሻይ ነበር የሚባለው ከሱ አጠገብ ያለው እሱ ጋር ያን ጊዜ ነው የተሰራው። በዚህ ሰራተኞች ማህበር ነው አሜሪካኖች እርዳታ ነው የተሰራው ነበር። በኋላ ያስጨነቁ ሲያቀቱ አንዱንም የፕሬዝዳንት የነበረውን የአብርሃም መኮንን ይመስለኛል የሚባለው እሱን ኮሚኒስት ነው ቁጥር ሰ ነው ብለው አሰጡት። እዛ በኋላ በየነገባ በእውነቱ የኛ ምናልባት ቂልነት ይኖርበታል። በረከታብ በዘዴ ቀስቀስ ያለ ሰራተኛው ማህበር ውስጥ እነዚህ በየነንም ሌሎችም ደግሞ ኤርትራውያን ቀስ ያለ ሰገሰገበት እና ወደ ላይ ዋናዎቹ እነሱ እንዲሆኑ አደረገ። ከዛ በኋላ ደግሞ አንድ የገንዘብ ነገር መጣ። ከአሜሪካኖች ጋር የመጣ ገንዘብ ነበረ። ያንን እሱ ተጠቀመበት ተቀብሎ ይህ ሲመጣ እኔ ያረጋገጥኩና እውነት መሆኑን ለግላቸው የተጠቀሙበት መሬት ገዛበት ይመስለኛል። ይህንን ካረጋገጥኩ በኋላ በፍጹም ከሰራተኛ ማህበር በሙሉ ጭራሽ ምንም አይነት ግንኙነት አይኖርኝ ማልኩና አቋረጥኩ ግንኙነትን። በቃ ወጣሁኝ። ከዛ በኋላ ያው ነው ምንም እነሱም ማቅኖ አላገኙም። ደርግም መጣ የባሰ ሆነ። አሁንም መጣ የባሰ ሆነ። የሰራተኞች ማህበር ምንም ሊያንሰራራ አልቻለም። ግን ጥሩ ጅምር ነበር። እንግዲህ መደራጀት በማይፈቀድበት ጊዜ እዚህ ውስጥ ብዙ የተሳተፉ ሰዎች አሉ። ይሄ ከስራ መውጣትን ያስከትል ነበር።
እርሱም የሚያነሷቸው አንዳንድ ሰዎች አሉ። ስማቸውን አላስታውስም ግን አንድ የሆነ መንፈሳዊ ኃይል ያላቸው ሰው ይላሉ። ሳቸው ናቸው እኚህ ዚ የጭቃጫ ፋብሪካ ነበሩ። በእግራቸው ነው የሚሄዱት። ጫማ ያረጉ ናሽማግሌ ሰው ይሄ ነበሩ። ኃይለ በጣም ኃይለኛ ሰው። እንግዲህ በኤርትራ ውስጥ ያው የነ ባራት ሁሉ አለ፣ የመሎቲ አለ፣ ሌሎችም ብዙ የበዚህ በተለይ ኢጣሊያውያን በንብረትነት ያያዟቸው ፋብሪካዎች ነበሩ። ለማንኛውም እዚህም ደግሞ የቃጫ ፋብሪካ፣ የዚህ ጃፓኖቹ የናይለን ጥጥ ፋብሪካ እንደዚህ እነዚህ ሁሉ ነበሩና እነዚህ የፋብሪካ ውስጥ የሚሰሩ የነበሩ ሰራተኞች ነበሩ። እነተም ቤቱ እንኳን የተሰራ ወንጂ በጣም ትልቃ ወንጂና መታሃራ በኋላ እነኝ ትልልቅ እንግዲህ ጠንካራ ማህበር የነበራቸው ናቸው። ድሬዳዋ እና አዲስ አበባ ላይ ያለው የምድር ባቡር ድሬዳዋ የጥጥ ፋብሪካ እነዚህ ናቸው። እንደው ለማወቅ እንዲረዳ ብዬ ነው ፕሮፌሰር። ሌላው አርማውን የሰራልኝ ገብረ ክርስቶስ ደስታ ነው ይላሉ። የሰራተኛ ማህበሩን አርማ አለኝ አንድ ቦታ እስካሁን ድረስ አለ። ገብረ ክርስቶስ ደስታ ነው እንደዚህ ጡንቻ አድርጎ ዙሪያውን እንደ ዊል ነው አድርጎ ሰራልኝ እና ሰጠኝ። እሱን ወስጄ ሰጠኋቸው። እሱን አደረገው አርማቸው እሱ ነበረ። እና ኦሪጂናሉ አለኝ እኔ። እንግዲህ ይህን ይመስል ነበረ